አሰላሙ አለይኩም ወራህመቱላሂ ወበረካቱ ወድና የተከበራችሁ ቻናላችን ቤተሰቦች እንደምን አላችሁ ለኝ ያላችሁ በሰላምና ጤና ፍቅርና ፍሶስት ልኝ ዛሬ በአዲስ ቪዲዮ ተመልሼላችሁ መጥቻለሁ ማለት ነው። ይሄም አዲስ ቪዲዮ መርሳ አባገትየ ምን ላይ ደርሳለ የርግት ደረጃዋ ምን ላይ ደርሷል የሚለውን ይዤላችሁ መጥቻለሁ። መርሳ ላይ ምን ያልፉ ቃል የሚለውን ይዤላችሁ መጥቻለሁ። መርሳ እንደባብዥን ይቻለሁ ሙሉ ከሸል እስከ ማዳ ድረስ ያለውን ቀርጬ ይዤላችሁ መጥቻለሁ ማለት ነው። እንደምትሉት ምንም አልተጠራጠርም። አዲስ ምትገቡ ካላችሁ ሰብስክራይብ አድርጉት፣ እንደዚሁም ደግሞ ላይክ ሼር በማድረግ አበረታቱን። አስተያየቶቻችሁን ደግሞ በኮሜንት ላይ አስፍሩልን። ላይክ ማድረጋችሁን አትርሱ፣ አያስከፍልም ላይክ አድርጉት።